سلام أرمج أجاجن سونا أسست كميلو مطاف لي يه مطافو رسيونون سونا أسست يه تثنيون يه مليجيتا قدتا صوف يذن اللاجو كربنال ملكام جزي سونا أسست كمليجيتا قدتا عندك أنتوات بكربو سنتايو كنكلفو بدنقاتي بانو سينسا توسيالو نقر بينور لليديايو هلمنبر أصفري هلم عند تنكثاكش تيينت رس هلو هلمو تنبيت هلال يهلمو رس وانو تواناي يو سنتايونو اللم مكالو برا مال بچون يوكومي مثلوال عند ملاك مستوز كمي مثلو سامي كنفوتون يارغب اقب بكيلنا كل كل ودا سنتايو يك الربي مثل يزينجيزي سنتايو دنگتو عشاولاي ينبرككنا فيتون بولت جوتو يشفنوال دنگت بايل كمدنگتو يتنسا ياغفرو تساقورنا ياسدگو تيمو بدنگت بردو مثلو ينتال سونتو بفرات كمرارو يتنسا تنبرك كبت عشوا ما مريت بلاو يورزال ملاكو ودسو يكرربا سهيد يسنتايون فرات ياننو يهال يتوابا سيدا مريتوا كغروسر رارج سنتايو يميورك مثلونا عشواون بولت دوتو جمدو يازان دنگت عند نمز بايل سيسما سنتايو دروتون بتاثوتو دفناتو بتفات قريهوت داگم اسست مثلا براوست ستنكراتت اندت نور بفتاري تفردو بحال يلال دمسو سوم ملاكم يمي مثلو فطور نبر من ناگرو سنتايو كتن براكا كبت اندمنم تنستو عينوتون ودسامي سياكنا ملاكو غنا درو تتوت ودسامي الرغوال سنتايو باشاوالي سيروت بلاب انتزفكا كنقلفو باننا توات تاريا عالقاولي انتقادم بغنبارو لي يمين قورا قورو لاب لمترق اجو لمان كساكس بموكر يمي چالونو علاقينيو بس وجفانتا يأسستقر تتكتوال ياننو عدس يأسستقر عنستو غنبارو لينكا بموكر عالدرس بتالو ينو يمي بال دنقاتي سونتو نانكتكتو بجربو لمن قال البيموكر على تشالوم على درس اللالو بتام كم دنقتونا كم النارد ويتنسا كالقالة ودكو مريتو لي تكسكسا مرامن على تشالم قنبس بلو اقروتونا ياتو ياسس تقروشناتو ملكو من اندين مثل لما يسلشكو لا كبرو عطاقب قرقد دالي ودتسك اللو مستوت بسستيو ارمجا من كساكس جمرا درو سو بنبرا باقيدي ولت ارمجوش بتا يميوث دبس منقد አሁን የዝቋላን ተራራ የሞጣት ያህል አስቸጋሪ ሆነበት እንደምንም ከግርግዳው አጠገብ ደረሰና ቀና ብሎ መስቶቱን ለማየት ቢሞክር የሰማይ ያህል ርቆ ታየው ሰው በነበረበት ጊዜ መልኩ መስቶት ውስጥ ሳይ ወደ ደጅ አይወጣም ነበር አሁን ደግሞ ምን እንደይመስል ለማየት ተለጓጓ ሽቅ ወደ መስቶቱ ለመዝለል ሞከረና ተመልሶ መሪል ላይ በጀርቦ ተከሰከሰ ከተንጋለለበት በስንት መከራ ተነስቶ ለመቆም ቢሞክር سو عالموهنو تزبلوت مكرون ارقفا درقو تهو كذيام بتلك ماسب جمره اندي تا درقو مستوتو غا درسو ملكون ييو كاقو فارو تساقورنا تيمو بستكر منوم منا منوم ياسست ملكنو اذيو مستوتوست ملكو سيلاو بتا ملكتو عندي يتاريو كالم عندي يقرقدو ملك بالي لاكزي دقمو مستوتو راسوني مثلال هلمون اندقان عصاوسو يمالاكو قال تززالو بتفات قري هيوتن دغمو اسست مثله براوس ستنكراتت اندتنور بفطاري تفردو بال سنتايو بهونيتو مرر بلو مالقت جمره امبول ليترق اندنيون يسستغرون بدغ تيادرغو غرغدون لققنا باير لي تمدغغو مري لي تكسكسه انغولو يتفطفط اكركارو يتسبره مثلو وديو دغمو يسو اكارنا اكركاري اندليلو سزيلو بسستنتو متننيا دستا تفمو አወራደቁ ህልኛ ስለነበር ግን ህመም ሳይሰማል ቀረም ህመሙ ሻለትለው ደግሞ ህልሙንና እርግማኑን እንደገና አሳወተ በተፈረደበት ፍርድና በቅጽበታዊ ፍጻሜው እጅግ አምርሮ ስላዘነ በብቸኝነት የሚሞት መሰለው ሀፍረቱን የሚችለው አልመሰለው እንዴት አድርጎ ሁለተኛ የሰው አይን ያያል ትናንት እንኳን ሰው ነበር ከሚሰራበት የጋዜጣ ድግጅት ክፍል ውሎ ነበር እቤቱ የገባው
ዛሬ ጧትም ቢሆን ጓደኞቹ ስራ ይገባል ብለው ይጠብቁታል። ደግሞም የቢሮን ቁልፍ እሱ ስለሚይዘው መስሪያ ቤት መሄድ ካልቻለ አብሮት የሚሰሩት ሁለት ጓደኞቹ ቢሮ ሊገቡ አይችሉም። የዛሬው ይቅርና እስከ ወዲያኛውስ እንዴት ብሎ ይኖራል? ትናንት ሰው ዛሬ ስስት የፈጣሪ ቁጣ። እንደዚህ በሐሳብ የተብሰለሰለ ቤቱ ወለል ላይ ሲዛወር ቆይቶ በተዘጋው ቤት ቀዳዳ ወደ ውጪ ሲመለከት ጊዜው መርፈሩን ተገነዘበ። ፀሐይ ደምቃለች። ሰዎች እየተነጋገሩ ወደ ስራቸው ይጣደፋሉ። ፊቱን ወደ አንደኛው የቤቱ ግድግዳ አዙሮ ሽቅብ ተመለከተ። ከፍ ብሎ ግድግዳው ላይ የመልአኩ ሚካኤል ምስል በመስታወት ውስጥ ሆኖ ተሰቅሏል። ስንታየው ሰው የነበረ ጊዜ ራሱ ነበር ምስሉን በግድግዳው ላይ የሰቀለው። አሁን ያንን ምስል ሲመለከት አንዳች አይነት የብሶት የብቸኝነትና የተስፋ መቁረጥ ስሜት እስሳዊ ስሜቱን ረበሸውና ስቅስቅ ብሎ ማልቀስ ቀጠለ። ከዚያም ቀና ብሎ የሚካኤል ምስል እየተመለከተ እንዲህ ሲል ጮኸ፣ ጠየቀ፣ ምን ባጠፋው እንደዚህ አይነት ፍርድ ይፈረድብኛል? በማለት በኃይል ቢጮህም ድምፁ ደግሞ የድሮ ወፍራሙን ሳይሆን እንደ ክር የሰለለ ነበር። እስስታዊ ድምፅ። የመልአኩ የሚካኤል ምስል በስንታየው ሁኔታ እጅግ አድርጎ ስላዘነ ያነጋግረው ጀመር። እስስስ ቢሆን የእግዚአብሔር ፍጡር አይደል? ለምን እንደዚህ ታዝናለህ ወዳጄ? የሚካኤል ምስል ጠየቀ። ሁኔታዬን አታየውም? ስንታየው ሰው የነበረው እስስት መሰለ። ትላንትና ሰው የነበርኩት ዛሬ እስስት ለምን አላዝን ጌታዬ? ምን ታደርገዋለህ? ሁሉም ነገር የፈጣሪ ትእዛዝ ነው አለ የሚካኤል ምስል። ምን አጠፋውና እንደዚህ እንደሆነ የተፈረደብኝ? ሰው የነበርክ ጊዜ ስራ ምን ነበር ለመሆኑ? ጸሐፊ ነበርኩ ጌታዬ። ስንታየው ስስቱ መለሰለት። እንደ ደራሲ እንደ ጋዜጠኛም ያደርገኝ ነበር። ለመሆኑ ስንት ዘመን አገለገልክ? ቆይቻለሁ ጌታዬ አለ እስስት የሆነው ሰው። ቢያንስ 3 መንግስት አይቻለሁ። ምናልባት ፈጣሪ ኃጢአትን ቢያስተሰርይልህና ተመልሰው ሰው ብትሆን? ተመልሼ ሰው ልሆን? ስንታየው በጉጉት ጠየቀ። ተመልሼ ሰው ለመሆን ምን ላድርግ? እስኪ ኃጢአትህን አንድ በአንድ ተናዘዝ፣ የሚካኤል ምስል አዘዘው። እሺ ጌታዬ፣ ከየት ልጀምር? አሁን ከድሮ ልጀምር። የረባ ትምህርት እንኳን የለኝም። የተማረ መስሎ የመታየት በሽታ የጠናወተኝ ግን ገና ከድሮ ነው። ሳጭበረብር ነው የኖርኩት ማለት ነው። ይህም ጥፋት ነው አይደል? በደንብ እንጂ። ሐሳዊ መሲህነት ኃጢአት ነው አለ የሚካኤል ምስል። ለማንኛውም እስኪ ተናዘዝ፣ ቀጥል። በተማሩ ሰዎች ስለምቀናና ከኔ የበለጠ ገንዘብና ስልጣን እንዳያገኙ ስለምፈልግ እነሱን ጠልፌ ለመጣል ሌት ተቀን የተንኮል ወጥመድ ስተበትብ ነው የኖርኩት። እኔም በሚበልጡኝና በምጠላቸው ሰዎች ላይ እየሰለኩ ለመንግስት መረጃ ሳቀርብ የኖርኩትም ለዚሁ ነበር። ይህም ጥፋት ነው አይደል? በረንብ እንጂ። የሚካኤል ምስል መለሰለት። ወንድምህን እንደ ራስህ ውደድ የሚለውን አምላካዊ ትእዛዝ ጥሰሃል። እሺ፣ ሌላ ደግሞ አሁን ልቤ የተመኛትን ሌላ ሴት ሁሉ ደፍሬያለሁ። ስልጣን የነበረኝ ጊዜ ደሞዝ አስጨምርላችኋለሁ እያልኩ ብዙ ምስኪን ሴቶችን አባልጌያለሁ፣ ባል ያላቸውን የሌላቸውንም። ይህም ጥፋት ሳይሆን አይቀርም። ለመሆኑ አላገባህም ነበር? አላገባሁም። ራሴን ከመጠን በላይ ስለምወድ ለራሴ ብቻ ነው የኖርኩት። እውነቱን ለመናገር ይህ የራስ መውደድ አባዜ ሳይሆን አይቀርም ለዚህ ሁሉ መከራ የዳረገኝ። ከሰውነት ተራ አውጥቶ ከስስቶች ጎራ የደባለቀኝ እሱ ነው። አታመንዝር የሚለውን ትእዛዝ ጥሰሃል። የሌላው ሚስት መመኘት በእርግጥም ኃጢአት ነው። እሺ ሌላስ? ቀጥል ወዳጄ። ኃጢአትን ሳትደብቅ አንድ በአንድ ተናገር። ምናልባት ፈጣሪ ይቅር ቢልህና ተመልሰ ሰው ብትሆን? ከስስትነት ወደ ሰውነት የምመለስ ከሆነ እናገራለሁ አለ ስንታየው። ስስቱ ጥላቻ ሌላው ተግባሬ ነበር ይመስለኛል። ንቀት፣ ጥላቻና ምቀኝነት። የትውልድ ሀገሬ ሰው ካልሆነ ዘመዴ ወይም የኔን የበላይነት ተቀብሎ የሚያጎበድድልኝ ወይም ወሬ የሚያቀብለኝ አለበለዚያም የኔን የውሸት ዝና በከተማ ውስጥ የሚያሰራጭልኝ ካልሆነ በስተቀር ማንንም ሰው አልወድም ነበር። አሁን ሳስበው ይኸው ከጥንቱ የሰፈነብኝ የሰው መጥላት አባዜ ሳይሆን አይቀርም ለስስትነት ያበቃኝ። ጠላትን እንኳን እንደ ራስህ ውደድ ይላል መጽሐፉ። አንተ ግን ምንም ያላደረጉህን ሰዎች ነው ስትጠላ፣ ስትንቅና ሕይወታቸውን ስታበላሽ የኖርከው። ከኃጢአትም ኃጢአት። እሺ ቀጥል። አሁን ተመልሼ ሰው መሆን ከሆነ ሁሉንም ነገር ልናገረው አለ ስንታየው። እስስቱ እንደ እውነቱ ከሆነ ምንም ነገር አያረካኝም። ስልጣን ቢሰጡኝ ይበልጥ ስልጣን እፈልጋለሁ። ገንዘብ ባገኝ የበለጠ ገንዘብ እመኛለሁ። በፍጹም አረካም።
إيس كسونت ودسستنت لمك أيري مكناتي هونيو؟ هابتاموج عالتقب بيوجنا عشاكانيوج من قصة سامعتن عيور صاتم سيبال عالسما يميكيل مسل من لسوت أيكو يسامايوك أرتوب بن يمدرون ما لاغن يوتا هونما عالي سنتهيو سستو اندقنا سكسك ولو يالكسا عالتقب مالتي سايونايك أرم لزيه اللو مكاري دارقين صافي نبركو بلال يميكيل مسل قتلة دقموم لسوست من قصة عقل قيالو يالك مسلين بي زمنو من بلت أفك اسكي كسب الاستوسو من الواتم حتى يتدبكو ازيوستيونال اسكي اهون انكوان اونتون تناغر من الوات فتاري يكر بيله تملشي سوكوون كسونتون انناغرالو على سنتا يوسستو سيكا بان نكو دمس اهون بان دنيو منغست زيل انيال لجيگر نبركو جن هاروچ التقبكم نبر جن زب النازن نالا ماغنيت لتك انواتت نبر اونتم من دتمنيوت كنان ينا جن زبا جنيو እንዴ ታገኘው ለሞኑ ንጉሱ ራሳቸው ናቸው ይሸለሙኝ ምን አድርገ ይሸለሙ ዘመኑ በእኛ አቆጣጣር 1953 ይመስለኛል የመንግስቱ ነዋይ አመጽ በከሸፈ ማግስትና ንጉሱ ተመልሶ ሀገራቸው ሲገቡ ነው በጋዜጣችን ላይ ጻፍኩት ረሳንቀስ ስላስደሰታቸው በሚኒስትሩ በኩል አስጠርተው አንዲት መኪና ሸለሙኝ እኔም መኪናውን ሸጥኩና በገንዘቡ ተደሰትኩበት ምን ብለ ጻፍክ ለሞኑ የምስራቅ አፍሪካ አብሪኮከብ ጻዩ ንጉሰ ነገስታችን በጥቂት ያጎረሳቸውን እጅ ነካሶች በሆኑ ካዲ ጄነራሎች የተቃጣባቸውን ሴራ በጣጥሰው በድል አድራጊነት የአፍሪካ መዲና በሆነችው አዲስ አበባ ሲገቡ ህዝቡ ላይ አንጃበበ የነበረው የጥፋት ደመና ተገፈፈ ብዬ ጻፍኩ። በሁለተኛው መንግስትስ ምን ብለ ጻፍክ? በሁለተኛው መንግስት እድሜ እየገፋ መጥቶ ከወጣትነት ወደ ጎልማሳነት ተሸጋገርኩ። በንጉሱ ዘመን ገንዘቤና ጉልበቴን የትም ስዘል ስላጠፋው ሚስትም ሳላገባ ቤትም ሳልይዝ ቆየሁ። ታዲያ ድንገት የጸጉሬን መሸበት ስመለከት ደነገጥኩና አንድ የሆነ ነገር ማድረግ እንዳለብኝ ተገነዘብኩ። ሆኖም ቤት የመስራት አቅም አልነበረኝም ነበር። ታዲያ አዲሱ መንግስትም ቢሆን ጥሎ አልጣለኝም። አንዲት ቆንጆ አተታ ጽፌ ያቀረብኩኝ ወዲያውም ትልቅ መኖሪያ ቤት እንድሰጠኝና ደሞዜም እንድጨመርልኝ የዛሬን ያርገውና ፕሬዝዳንቱ ራሳቸው ነበር የፈቀዱልኝ። ምን ስላደረክ ነበር ሸለማው የተፈቀደልህ? የሚካኤል መስል ጠየቀ። በጻፍ ኩታተታ ላይ እንዲብዬ ነበር በሊቀመንበሩ የሚመረው ምርጥ ወጣት መኮንኖች አመራል ያንን የበሰበሰ የዘውድ አገዛዝ ገርስሶ የኩልነት ዘመን አመጣልን ሊቀመንበሩ ባይኖሩ ኖሮ የቀንጅብን ክታርጉ ይበላን ነበር ብዬ ጻፍኩ። በሌላ ጊዜ ደግሞ ቀይ ሽብር የሚሉት ሲመጣ መስራ ቤታችን ውስጥ ምንም ነገር ውስጥ ያልነበሩት ንጹህ ሰዎች ጸረ መንግስት ናቸው ብዬ በሚስጥር እየጠቆምኩኝ አንድ ባንድ አስለቀምኳቸው። ከዛ በኋላ ነበር ያንን ሽልማት ያገኘሁት። የዛሬን ያርገውና ሊቀመንበሩ ቤተ መንግስት ድረስ አስጠርተው ይቻ ሀገር አንተን የመሰሉ ታማኞች ስላሏት እጅጉን ትኮራለች ብለው አመሰገኑኝ። በመረጃ ክፍል ውስጥም በትጋት እንድሰራ መከሩኝ። ሁለት ደሞዝ በላ ነበር፣ አንድ በጋዜጠኝነቴ ሌላው ደግሞ በመራጃነቴ። በሶስተኛው መንግስት ምን አደረግ? የሚካኤል ምስል ጠየቀ። ሶስተኛው መንግስት ሲመጣ ይሄው እንደምታይን ጸጉሬም ጺሜም ሸበተ። ድንገት እርጅናና ህመም እየተጫጫ ነው የመጣ። ጡረታ መውጫዬም ደረሰ። አሁን ደግሞ ምን ላድርግ እያልኩኝ ስጨነቅ አንድ ነገር ብልጭ አለልኝ። ለምን ይህንንስ መንግስት ቢሆን አላሞካሽም? የማታ እንጀራ ሊያምር ይችላል ብዬ አሰብኩ። አዲሱ መንግስት እንደተቋቋመ ተሽቀዳድሜ እንዲህ የሚል ጽሑፍ አቀረብኩ። በንጹህ አንደም የተጨማለቀው አምባገነን መንግስት ተገርስሶ የዲሞክራሲ ጮራ ተፈነጠቀ። በአምባገነኑ መንግስት ጨለማ ውስጥ ስንማቀቅ ለኖርነው ጭቁኖች ብርሃን ወጣልን። የጥጋብና የነጻነት ዘመን ተጀመረ። ኢትዮጵያ ተመልሳ ስልጣኔና እኩልነት የሰላምና የፍቅር አገር ሆነች ብዬ ጻፍኩኝ። የድሮ መንግስት ባለስልጣኖች ሲታሰሩ እኔን ከማቱ ተረፍኩ። ሹመት እንኳን ባላገኝም ድሮ ከዚያም ብዬ አጠራቀምኩት ገንዘብ ስለነበረኝ ሰው ሁሉ ሲቸገር እኔ በደስታ መኖር ቀጠልኩ። ምን ያደርጋል ታዲያ? ይኸው እንደምታይም በድንገት ከሰውነት ወደ ስስትነት ተለውጬ መከሬን መሄድ ጀምሬያለሁ አለና ስንታየው ስስቱ እግሮቹን ያወራጨ ማልቀሱን ቀጠለ። ኑሮ ጥሩ ከነበረ ታዲያ ለምን ነበር የምታማረረው? የሚካኤል ምስል ጠየቀው። እውነቱን ለመናገር ገንዘብ ብቻ አልነበረም የምመኘው። በእርግጥ ገንዘብ ወዳለሁ፣ ሆኖም ስልጣን ደግሞ ነፍሴ እስክትወጣ ፈቅራለሁ። ለዚህ ነው ዘወትር ይከፋኝ የነበረው። ስማ ወዳጄ አለ የሚካኤል ምስል፣ ድሮንም ቢሆን ፈጣሪ በስህተት ነበር ሰው ያደረገ። መጀመሪያውኑ እስስት አድርጎ መፍጠር ሲችል ነው ሰው ያደረገ። አሁን እስስት ያደረገ ወደ እውነተኛው ባህሪ ሊመለስ ፈልጎ ነው።
መማረር አይገባም። እስስት ብትሆንም የእግዚአብሔር ፍጡር ነህና ሰው እንዴት እስስት ይሆናል? ስንታዩ እስስቱ እንባ የተናነቀው ጠየቀ። ይሄማ በፈጣሪ ሥራ መግባት ነው አለና የሚካኤል ምስል ግድግዳ ላይ ከተሰቀለው መስታወት ጋር በድንገት ተሰወረ። ስንታዩ እስስቱ ቀዝቃዛው ቤት ውስጥ ብቻውን በስስታዊ እግሮቹ ቆሞ ቀረ። የጊዜው መርፈድ በበሩና በመስኮቱ ጠርዝ በኩል በሚገባው የፀሐይ ጨረር ይለያል። ሰዎች ሲነጋገሩ ይሰማዋል። በሩን እንዴት አድርጎ ይከፍተዋል? እንዴት አድርጎ ወደ ውጪ ወጥቶ የሰውን አይን ያያል? የማታውን ህልሙን አስታወሰ። በህልሙ ብቻውን የቆመበት በረሃ ትዝ አለው። የመልአኩ ድምፅ እስስታዊ ጆሮ ውስጥ አስተጋባበት። በጥፋት ቀሪን ህይወት ደግሞ እስስት መስለ በረሃ ውስጥ ስትንከራተት እንድትኖር በፈጣሪ ተፈርዶብሃል። በሩ ተንኳኳ። ቢከፈትለት ወደ ውጭ ወጥቶ ከሰዎች ጋር ባይሆን ከስስቶች ጋር ተደባልቆ ይኖር እንደነበር በጸጸት ሲያስብ ስንታዩ አይኖቹ ላይ እንቦ መጥቶ ግጥም አለ። የዚህን ጊዜ በስስታዩ አይኖቹ ምንም ነገር አልታያለው። ትንቢቱ ተፈጸመ አለ በልቡ።